በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህን የሚሰሙ ጆሮቻችሁ የተመሰገኑ ናቸው። ድምጸ ተዋህዶ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያንን ትምህርተ ሃይማኖት፣ ሥርዓተ እምነትና ክርስቲያናዊ ትውፊትን የሚያስተምር የሬዲዮ መርሃ ግብር ነው። ድምጸ ተዋህዶ አቤቱ ጌታዬ አቤቱ
አቤቱ ጌታዬ። ሕይወት ሞት ድህነትም መኖራቸውን ባውቅም ኃጢአት ውድቀት ጥፋት አያዘናጋኝም ስርየት እንደማገኝ ተስፋ ቢኖረኝም ትምክህቴ እስኪደርስ ወደ አንተ መምጫዬ ለንስሐ አብቃኝ አቤቱ ጌታዬ፣ አቤቱ ጌታዬ። የበደሌ ብዛቱ የሚያስከፋም ቢሆን በስጋ በደም እጠብ ኃጢአቴን ወደ አንተ እጮኻለሁ አደራ ነፍሴን በሰማያዊ ቤት እስኪደርስ ወደ አንተ መምጫዬ ለንስሐ አብቃኝ አቤቱ ጌታዬ፣ አቤቱ ጌታዬ። ሰላም ጤና ስጥልን የተወደዳችሁ አድማጮቻችን፣ እንደምን ቆይታችኋል? ይህ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ በማህበረ ቅዱሳን የብሮድካስት አገልግሎት ተቋም እየተዘጋጀ ወደ እናንተ የሚደርሰው የድምጸ ተዋህዶ የሬዲዮ መርሃ ግብራችን ነው። የዛሬ ዕለተ ሰንበት የድምጸ ተዋህዶ የሬዲዮ መርሃ ግብራችንን ዘማሪ መላከ ሰላም ዲያቆን ታደለ ፊጣ በዘመረው ዝማሬ ጀምረናል። ዘማሪ ዲያቆን ታደለ፣ እግዚአብሔር አምላካችን ከጣዕሙ ብዛት የተነሳ አጥንትን የሚያለመልም የመላእክትን ዝማሬ ያሰማልን። የተወደዳችሁ አድማጮቻችን፣ ባሳለፍነው ሳምንት ከንስሐ ጉዳይ ውስጥ አንዱ የሆነውን ኃጢአትን ምንነቱን፣ የሚያስከትለው ችግርና መፍትሄዎቹን የተመለከቱ ሀሳቦች እያነሳን በአዲስ አበባ ሀገረ ስብከት ከደብረ እንቁ ቅድስት ልደታ ለማርያም ቤተ ክርስቲያን የስብከት ወንጌል ኃላፊ ከሆኑት ከመምህር አይምሮ አሰፋ ጋር ውይይት አድርገን ነበረ። በቀጠሯችን መሰረት ዛሬ ተከታዩን ክፍል ከንስሐ አፈጻጸም ጋር በተያያዘ አንዳንድ ጉዳዮችን ይዘን ውይይት ልናደርግ ሰዓታችንን ጠብቀን ተገናኝተናል። በሰዓታችን ለመገናኘት ያበቃንን አምላካችን ልዑል እግዚአብሔር ምስጋና ይግባው። መምህራችን እንኳን በደህና መጡ። እንኳን በደህና ቆያችሁ። አሜን። እንግዲህ ባሳለፍነው ሳምንት የንስሐ ቀዳሚው ወይም ጥንቱ ኃጢአትን የተመለከቱ ውይይቶች አድርገን ነበረ። በዚህም ኃጢአት ማለት እግዚአብሔርንና የእግዚአብሔርን በረከቶች ማጣት እንደሆነ አንስተን ነበረ። የሚያስከትለውን ችግር እንዲሁ አንስተን ውይይት አድርገን ነበረ። በዚህም አድማጮቻችን እንደሚያስታውሱት መንፈሳዊ ችግር እንደሚኖረው፣ የነፍስ ችግር እንደሚኖረው፣ በነፍስ በኃጢአት ደዌ መመታት ኋላ ለሲኦል መዳረግ እንደሚኖር፣ በስጋ ደግሞ ለልዩ ልዩ ደዌያት መዳረግ እና በማህበረሰቡ ዘንድ ተቀባይነትን የማጣት ከማህበራዊ ኑሮ የመገለል ችግር ሁሉ እንደሚያስከትል አንስተን በመፍትሄነት ንስሐን አንስተን ነበረ። ንስሐን ባነሳንበት ጊዜ በዛ ባለፈው ሳምንት ውይይታችን እውነተኛና እውነተኛ ያልሆነ ንስሐ ብለን ደግሞ በሁለት ክፍልን ለአድማጮች ለማቅረብ ሞክረናል። እውነተኛ የሆነው ንስሐ ከልብ የመነጨ መቆጨት
እና መጸጸት ወደ እግዚአብሔር የሚመለሱት መመለስ ሲሆን እነተኛ ያልሆነ ንስሐ ግን ከልብ ሳይያምኑበት እንዲያው በፍርሃቻ በፍርሃት ሆነው የሚጸጸቱት ጸጸት እንደሆነ አንስተን ነበር። በሁለቱም እነተኛ በሆነው ንስሐና እነተኛ ባልሆነው ንስሐ አብነት አድርገንም በብሉይና በአዲስ ኪዳን ያሉ አባቶችን እናቶችን ሁሉ እንደ አብነት ስናነሳ ነበር። እንግዲህ ከዚህ በኋላ ያለው ጉዳይ መፍትሄው ንስሐ አፈጻጸሙ ምን ይመስላል የሚለው ነውና እንግዲህ ንስሐን ባለፈው በተወሰነ መልኩ ተርጉመናል መመለስ ነው ብለናል። የንስሐ አፈጻጸምን እንመልከት። ንስሐ የሚፈጸመው ከምን ይጀምራል? ንስሐ የሚጀምረው እንደ እግዚአብሔር ፈቃድ ቅዱስ ጳውሎስ ለቆሮንቶስ ምዕመናን እንደጻፈው በ11ኛው ምዕራፍ በ33ኛው ቁጥር ላይ ራሳችንን ብንመረምር ኖሮ ባልተፈረደብን ነበር ይላል። ስለዚህ ሰው ራሱን ከመረመረ አይፈረድበትም። ራሱን ከምን ይመረምራል? ከልቡ። ራሱን ከምን ይመረምራል? በመጽሐፍ። ራሱን በምን ይመረምራል? በንስሐ አባት። ማንነቱን የሚያውቀው ሰው ራሱን ሲመረምር ነው። ስለዚህ ንስሐ መመለስ ሲሆን ለመመለስ ደግሞ ቀዳሚው መጀመሪያው ኃጢአትን መጥላት ነው። እለ ታፈቅርዎ ለእግዚአብሔር ጽልእዋ ለእኪት፣ እግዚአብሔርን የምትወዱ ክፋትን ጥሉ ይላል መዝሙር 96 በቅንፍ 97 ቁጥር 10 ላይ። ቅዱስ ጳውሎስም ክፉን ነገር ተጸየፉት ይላል። መልካም ስራ ለመስራት ሰው የሚችለውም ደግሞ ከክፉ ነገር ሲርቅ ስለሆነ ተጋሃስም እኩይ ወግበር ሰናይ፣ ከክፉ ሽሽ መልካምን ማድረግ ይላል። ስለዚህ ወደ ንስሐ መነሻው የመጀመሪያው ነገር ኃጢአትን መጥላት ነው። ኃጢአትን መጥላት በስጋም በረከቶችን በነፍስም የዘላለም ህይወትን እንደሚከለክለን ካወቅን እግዚአብሔር በስጋዬ ሳይቀስፈኝ በነፍሴ ሳይፈርድብኝ በኃጢአቴ ምክንያት ከእግዚአብሔር ከመላእክት ከቅዱሳን ሳልለይ ከምድርም በረከቶች ሳልለይ እግዚአብሔርን ይቅርታ ልጠይቀው ብሎ ኃጢአትን በመጥላት የሚከናወን መንፈሳዊ ተግባር ነው። ለዚህም ታላቁ የቤተክርስቲያን ሊቅ ቅዱስ ዮሐንስ አፈወርቅ በምሳሌነት የሚያስቀምጥልን እስራኤል ግብጽ ምድር ነበሩ። ፈርዖን ፒራሚድ ያሰራቸው ነበረ። እነሱም ፒራሚድ ይሰሩ ነበር። ከሰራዊቶቹ ጋር ፈርዖን ያስጨንቃቸው ነበረ። እነሱ ግን ከዚች ስፍራ ወጥተን ለእግዚአብሔር መሰዊያ ሰርተን መስዋዕት እናቅርብ ብለው ፈርዖንን ጠልተው አለቀሱ። አልቀሰው እግዚአብሔር ከዛ የሚያወጣቸው ሙሴ ልኮላቸዋል። ሲተረጉምልን የግብጽ ምድር የዚች ዓለም ምሳሌ ናት። ፈርዖን የዲያብሎስ ምሳሌ ነው። ሰራዊቱ የአጋንንት ምሳሌ ነው። የሰሩት ፒራሚድ የምንሰራው የተለያየ ህብረ ኃጢአት ነው። እነሱ ጉልበታቸውን ከሚከሰክሱበት በባርነት ከሚኖሩበት ከግብጽ ምድር ለመውጣት ግብጽን እንደጠሏት በግብጽ ያለውን ባርነት ጠልተው አልቀሰው ከግብጽ እንዲያወጣቸው ሙሴ እንደተላከላቸው እኛም በኃጢአት ባርነት ላለመኖር ስናለቅስ እግዚአብሔር ከምንጠላው ቦታ የሚያወጡንን ቅዱሳን ይልክልናል ይላል። ስለዚህ መጥላት ይቀድማል። ኃጢአትን መጥላት ይቀድማል። በገድለ ተክለ ሃይማኖት ላይ አንዲት ሴት በዝሙት ትኖር ነበር። ስትኖር ተክልዬ ምን ነው ይሄንን ዝሙት ህይወት ትኖር ያለሽ ከዚህ ጉስቁልና ትወጪም እንዴ ሲሏት፣ አልወደውም እጠለዋለሁ ምንም ብሰራውም አልፈልገውም ስትላቸው፣ በሚቻል እርዳኝ አባቴ ስትላቸው ሲያማትቡባት እንደ ጸጉሩ እንደ ተንጨባረረ ሆኖ አጋንንት ከላዩ ላይ ወጥቶ በዘመኗ ሁሉ እግዚአብሔር የምትፈራው ነች ይላል። በተአምረ ማርያም ላይ አንዲት ሴት ጊንጡጣ በብዙ ስቃይ ዮሐንስ በሚባል ካህን አማካኝነት ያንን ጠልታ ወደ እመቤታችን ስትጮህ ካህኑ ቀኖና ሰጥቷት በጭንቅ አርባ ጊንጥ ወለደች ይላል ስለጠላቸው። ስለዚህ ሰው የሚጠላው ነገር ሁሉ ይርቅለታል። ሌላም ምሳሌም በወንጌል ማቴዎስ 13 ላይ ዘሪው የተበጠረ የተንጠረጠረ ስንዴ ዘራ፣ ጠላት ደግሞ እንክርዳድ ዘራ። ያንን እንክርዳዱን
እንንቀለው ብለው ሲሉ ባለቤቶቹ አገልጋዮች እስከ መከሪ ቆዩ። ስንዴ የተባለው የጽድቅ ወት ነው፣ እንክርዳድ የተባለው ኃጢአት ነው። ኃጢአትን እግዚአብሔር ከእኛ እንዲያርቅልን ኃጢአትን እስክንጠላ ድረስ ይጠብቀናል። መጀመሪያ ይጥሉት፣ ሰይጣንን ይጥሉት፣ ውሸትን የሚጥሉት፣ ሌብነትን የሚጥሉት፣ ዝሙትን የሚጥሉት፣ ባዕድ አምልኮን የሚጥሉት ከሚጠሉት እኔ አላቅቃቸዋለሁ። እንክርዳዱን እንዲወገድላቸው ጾመው ጸልየው ሰግደው ይጥሉት። ስንዴው ብቻ ጽድቅ ብቻ እኛ ጋር እንዲቀር ኃጢአት ከእኛ እንዲርቅ ኃጢአትን ልንጠላ ይገባል ማለት ነው። በዚህ በርቱ ሃይማኖት ላይ ዲያብሎስ ከአንተ እንዲርቅ ከፈለግ ገንዘቡን መልስለት የሚል አለ። ዲያብሎስ ገንዘቡን እየወደድን ክደከ ብንለው ደግሞ ሲራክ ነዋል። ኃጢአተኛ ሰው ክደከ ብሎ ሰይጣንን ቢረግም ራሱን መርገሙ ነው ብሏል ሲራክ 27 ላይ። ስለዚህ ስንጠላው ነው። እግዚአብሔርን እሺ በእጄ በሉት ወደ እናንተ ይቀርባል፣ ጋኔንን ግን እምቢ በሉት ከእናንተ ይርቃል። ስለዚህ ኃጢአት የመራቅ የመጀመሪያው ነገር ኃጢአትን መጥላት ነው። ሰው የሚጠላው ጠጅ ቤት አይገባም። ለምን? ጠጅ ቤት ስለሚጠላ። ዳንስ ቤት አይገባም። ለምን? ዳንስ ቤት ስለሚጠላ። ጠንቋይ ቤት አይገባም። ለምን? ጠንቋይ ቤት ስለሚጠላ። መናፍቃን አዳራሽ አይሄድም። ለምን? ስለሚጠላ። ሰው የሚጠላበት ቦታ ላይ አይሄድም። አንድ ቀን ቅዱስ ዮሐንስ አፈወርቅ ጉባኤ ሰርቶ በነበረ ጊዜ አንድ ክርስቲያን ሌሎችም ክርስቲያኖች ተሰብስበው ሲማሩ ብዙ ሰዎች መንደር ቀርተዋል የዓለማዊ ጨዋታ ለመመልከት። እናንተ እንዴት ቤተ ክርስቲያን መጣችሁ? እንዴት እነሱ ቀሩ? እናንተ እግዚአብሔርን ስለወደዳችሁ በእግዚአብሔር ቤት ተገኛችሁ፣ የእግዚአብሔርን እንጀራ ትበላላችሁ። እነሱ ደግሞ ሰይጣንን ስለወደዱ የዲያብሎስን ፍርፋሪ እንዲለቅሙ ዓለም ውስጥ ቀሩ አለ። ሰው የሚውለው የሚወደው ቦታ ነው። ስለዚህ ኃጢአትን የሚጠላ ሰው እንኳን ስራውን ይቅርና ሀሳቡንም እንኳን ያስወግዳል። ሲመቅድመ ወንጌል ላይ ቅዱሳን ሐዋርያት ኃጢአትን ስለጠሉት ህሊናቸው እንኳን ፀሐይ ያረፈችበት እንቁ መሰለችላቸው ይላል። አይደለም ክፉ ስራዎችን ክፉ ሀሳብን እንኳን እግዚአብሔር ያርቅልናል። ስለዚህ ከኃጢአት የመውጣት የመጀመሪያው ደረጃ ኃጢአትን መጥላት ነው። ኃጢአትን ከጠላን በኋላ የምንወስዳቸው እርምጃዎች አሉ። ለምሳሌ አባታችን ቅዱስ አዳም መውደቅን ስለጠላ ምን አደረገ? ደሙን ከፍሬ ጋር አቀላቅሎ መስዋዕት አቀረበ። ለጊዜው ተቀብዬልሃለሁ፣ ዓለም በእኔ ደም ነው እንጂ የሚድነው በአንተ ደም አይደለም። ለምን? ጠልቶ ነው። በቃ ጠላቴ እንዴት አለኝ። ሶምሶን ለምሳሌ በፊልስጤማውያን እጅ መውደቁን ስለጠላ አምላኩ አንድ ጊዜ አበርታኝ አለ። በዛ በሚል ከያዝም ጠላቴ ሆይ በወድቅ እነሳለሁ፣ በጨለማ ብሄድም እግዚአብሔር ያበራልኛል። ስለዚህ ሰው ኃጢአትን ጠልቶ በኃጢአት ውስጥ ሊኖር አይችልም፣ እግዚአብሔርም አያኖረውም። ከሚጠላው ኃጢአት ያወጣዋል። ስለዚህ ከኃጢአት የመውጣት የመጀመሪያ ደረጃ ኃጢአትን መጥላት ነው። ወደ ንስሐም የመረማመጃ የመጀመሪያው ውሳኔ ኃጢአትን መጥላት። መልካም፣ እግዚአብሔር ይስጥልን። ሌሎች ጉዳዮች አሉ ከዚሁ ጋር ተያይዘው። ሁለተኛ፣ ሶስተኛ፣ የመጀመሪያው ኃጢአትን መጥላት ነው ብለዋል መምህር። ቃለ ሕይወት ያሰማልን። የተወደዳችሁ አድማጮቻችን፣ የተከታተላችሁ የምትገኙት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ በማህበረ ቅዱሳን የብሮድካስት አገልግሎት ተቋም እየተዘጋጀ ወደ እናንተ የሚደርሰውን የድምፀ ተዋሕዶ የሬዲዮ መርሃ ግብራችንን ነው። እንግዲህ ከመምህር አይምሮ አሰፋ ጋራ የንስሐ ጉዳይ እያነሳን ባለፈው ሳምንትና ዛሬም ውይይት እያካሄድን ነው። ከውይይታችን ጠቃሚ ምክር እያገኛችሁ እናንተም ማስታወሻ እየያዛችሁ እንደሆነ ተስፋ እናደርጋለን። የተከታይነት ሊቀ መዘምራን ኪነ ጥበብ ወልደ ቂርቆስ ሞትን አትፍሩ፣ ኃጢአትን ፍሩ፣ በሲኦል በረሃ እንዳትቃጠሉ እያሉ የሚዘምሩትን ዝማሬ እናስደምጣችኋለን። ይህን ዝማሬ ተከታትለን እንደገና እንገናኛለን። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ። Thank you.
ሰፍሮ ታጤ አተንፍሮ ሞተና ተፍሮ ታጤ አተንፍሮ ከጣድቃን ከተማ እንዳትባረሮ እንዳትባረሮ ባረሮ ኃጢአትን ኃጢአትን ፍሮ ኃጢአትን እንጂ ሞትን ማን ይፈራ ስልጣን በአምላክ ሞት ተሽሯል በአምላክ ሞት ተሽሯል የሞትም ስልጣን በአምላክ ሞት ተሽሯል የሞት ስልጣን በአምላክ ሞት ተሽሯል ከጻድቃን ከተማ ከቅዱሳን አገር የሚያባረር ነፍስን የሚያባረር ሞትን አትፍሮ ኃጢአትን ፍሮ ሞትን አትፍሮ ኃጢአትን ፍሮ ከጻድቃን ከተማ ባረሩ ከጽዮን ከተማ እንዳትባረሩ ኃጢአትን ኃጢአትን ፍሩ ከጻድቃን ከተማ እንዳትባረሩ
ዘማሪውን አድምጠን ተመልሰን ተገናኘን። ለዘማሪ ሊቀ መዘምራን ኪነጥበብ ወልደ ቂርቆስ እግዚአብሔር አምላካችን ዘማሪ መልአክ ያሰማልን። መምህር እንግዲህ ቀደም ብለን በንስሐ ፈጻጸም ላይ የመጀመሪያው ደረጃ ኃጢያትን መጥላት እንደሆነ ሲገልጹልን ነበርና ኃጢያትን ከመጥላት በኋላ የሚመጡ ሌሎች ተጨማሪ ደረጃዎች አሉ። ተከታዩ ኃጢያትን ከመጥላት በኋላ የሚከተለው ነገር ምንድነው? ስለሰሩት ኃጢያት ማልቀስ። ሰው ስለበደለው በደል ስለሰራው ኃጢያት ሲያለቅስ በደሉን አምኖ አባታችን አዳም የተጓዘበት ነው። እነ ነብይ እግዚአብሔር ዳዊት እነ ቅዱስ ጴጥሮስ መራራ ለቅሶ አለቀሰ ይላል። እንደውም በማሪሳቅ ላይ ሰው እንባስካል ተሰጠው ድረስ በእግሩ እንጂ በነፍሱ ወደ እግዚአብሔር አልቀረበም። ነፍስ ወደ እግዚአብሔር መቅረብ ስትጀምር የእንባ ጸጋ ይሰጣል። ኃጢአትን አስቦ ማልቀስ። ስለዚህ ብዙ አባቶቻችን በበረሃም ያሉ በከተማም ያሉ ብዙ ወዳኛለችና ብዙ ያለው ኃጢአቷ ተፈቆላታል በእንባዋ እግሩ እስኪርስ ድረስ እና እግዚአብሔር አምላካችን ከመድኃኒትነቱ የተነሳ ለኃጥአን የእንባ ምንጭን ሰጣቸው ይላል። በሆሳዕና ቅዳሴ ላይ ከመድኃኒትነቱ የተነሳ ለኃጥአን የእንባ ምንጭን ሰጣቸው፣ የራቁትን ያቀርባቸው ዘንድ፣ የረከሱትን ይቀድሳቸው ዘንድ፣ የተዳደፉትን ያነጻቸው ዘንድ። እንግዲህ ስለሰሩት ኃጢአት ራስን እየከሰሱ ራስን እየወቀሱ በራስ ላይ እየፈረዱ ማልቀስ። ለዚህም አንድ ምሳሌ እንዲሁ ቅዱስ ዮሐንስ አፈወርቅ የሚመስልልን አለ። አንድ ንጉስ ላሳይ ፍርድ ካማረ መፍረድ ከፈለግ አንድ ንጉስ ላሳይህና እንደሱ ዳኛ ትሆናለህ። እሱም ንጉሱ ዳዊት ነው። ዙፋን ላይ ቁጭ ብሏል፣ አልጋው ላይ ቁጭ ብሏል። ስለ ኃጢአቱ ያለቅሳል። አልጋው በሽቶች አይደለም፣ በእንባዎች የራሰ ነበረ። አልጋው ላይ ቁጭ ብሎ በራሱ ላይ ፈርዶ እግዚአብሔርን አግኝቶታል። ስለ ራሱ ኃጢአት እያለቀሰ አንተም ዳኝነት ካማረህ አልጋ ላይ ቁጭ ብልና ስለ ኃጢአት አልቅስ፣ የዛ ጊዜ እግዚአብሔርን ታገኘዋለህ ይላል። ስለዚህ ሁለተኛው ደረጃ ስለሰሩት ኃጢአት ራስን እየከሰሱ ራስን እየወቀሱ ስለሰሩት ኃጢአት ማልቀስ ነው። መዝሙር 125 ከቁጥር 4 እስከ 5 በለቅሶም ቢዘሩ በደስታ ይለቅማሉ፣ ነው ዘራቸውን እያለቀሱ ተሰማሩ፣ ነዷቸውን ተሸክመው ደስ እያላቸው ተመለሱ ይላል። ቅድሚያ አባቶቻችን አዳምና ሔዋን ናቸው። አሁን ለምሳሌ በየቦታው ላይ በብዙ ቦታ በረሃም ወድቀዋል ቅዱሳን ብንመለከት፣ ካህናትን ለማግኘት የማይችሉ ሁለተኛይቱ ጥምቀት ይላታል እንባል። አንድ ሰው በጥምቀት ልጅነት ያገኛል፣ በንስሐ ደግሞ ኃጢአት ይደመሰሳል። እነኛም ሁለተኛይቱ ዮርዳኖስ የምትባለው ከአይን የምትፈስ እንባ ናት። ለሰው ሶስት ጸጋ አለው። አንዱ ልጅነት የሚያገኝበት ጥምቀት ነው። ሁለተኛ የዘላለም ሕይወት የሚያገኝበት ቅዱስ ሥጋው ክቡር ደሙ ነው። ሶስተኛ ስለ ሰሩት ኃጢአት አስበው ከአይን የሚፈሰው እንባ ነው። ስለዚህ እንባ ትልቅ የእግዚአብሔር ጸጋ ነው፣ ትልቅ የእግዚአብሔር በረከት ነው። ይህም ደግሞ እግዚአብሔር እኛን የምታረቁ ምልክት ነው። ከኃጢአት ሊያወጣን እንደታረቀን ምልክቱ የእንባ ጸጋ ይሰጠናል። የእንባ ጸጋ ሰጠን ማለት ከኃጢአት የምንወጣበት እድል አገኘን ማለት ነው። ስለዚህ ብዙ ሰዎች አልቅሰው ኃጢአታቸው የተደመሰሰላቸዋሉ እና ስለሰራ ነው ኃጢአት ማልቀስ ነው። ስለ በደል ነው በደል ማልቀስ ይቀጥላል። ማን ሁለተኛው ይሄ ነው። ግሩም እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን መምህር። የተወደዳችሁ አድማጮቻችን ከውይይታችን ጠቃሚ ምክር እያገኛችሁ እንደሆነ ተስፋ እናደርጋለን። እንግዲህ በንስሐ አፈጻጸም ሂደት ውስጥ የሚከናወኑ ደረጃዎች አሉ፣ የሚታለፉ ሂደቶች አሉ። የመጀመሪያው ኃጢአትን መጥላት፣ ሁለተኛው ደግሞ ስለ ኃጢአት አስቦ ማልቀስ ነው፣ ራስን ማውቀስ ነው።
የሚል ነው። ብዙ ማሳያዎች፣ አስረጃዎች፣ ምሳሌዎች እየቀረቡ ትምህርት እያገኘንበት ነው። መምህራችን ቃለ ሕይወት ያሰማልን በድጋሚ። ከዚህ ቀጥሎ እንግዲህ ምናልባት ከዚሁ ጋር መታየት የሚችሉ ሌሎች ደረጃዎች ካሉ እንግዲህ ኃጢአቱን ጠላ አንድ ሰው ኃጢአቱን ጠላ፣ ከዛ በኋላ ኃጢአቱን አስቦ አለቀሰ ወይም ደግሞ ኃጢአቱን ታመነ። ከዚህ ቀጥሎ ምንድን ነው የሚሆነው በንስሐ አፈጻጸም ሂደት? ከዚህ በኋላ ያለው የንስሐ አፈጻጸም እንግዲህ ዮሐንስ ወንጌል በምዕራፍ 20 ቁጥር 23 ላይ ከመንፈስ ቅዱስ የተሰጠ ሹመት ለካህናት አለ። እፍ ብሎ መንፈስ ቅዱስ ሞላባቸው፣ እናንተ ኃጢአቱን ያዛችሁበት ኃጢአቱ ተይዞበታል፣ እናንተ ኃጢአቱን ይቅር ያላችሁት ይቅር ተብሎለታል ይላል። እንግዲህ ሁለተኛ ቆሮንቶስ ምዕራፍ 10 ላይም ደግሞ ቅዱስ ጳውሎስ ምን ይላል? እንደ ሰው ልማድ የምንዋጋም ብንሆን እንኳን የጦር ዕቃችን ስጋዊ አይደለም፣ ነገር ግን ምሽግን ለማፍረስ በእግዚአብሔር ዘንድ ኃይል አለን ይላል። በእግዚአብሔር እውቀት ላይ የሚነሳውን ክፉ ሀሳብ ሁሉ ማፍረስ እንችላለን፣ ሰዎችንም ለእግዚአብሔር መታዘዝ እንማርካለን ይላል። እዚህ በእግዚአብሔር ሀሳብ ላይ የሚነሳ እውቀት ምንድነው? የኃጢአት እውቀት ነው፣ የበደል እውቀት ነው፣ የክፋት እውቀት ነው። ያንንም ደግሞ እናፈርሳለን ማለት የኃጢአትን ደብዳቤ መደምሰስ ይችላሉ። እውነተኛ የክህነት አገልግሎት፣ እውነተኛ የክህነት አገልግሎት። እዚህ ላይ ግን አንድ ነገር መረዳት መቻል አለብን። ለምን እውነተኛ የክህነት አገልግሎት ማለት የቅዱስ ጴጥሮስን የቅዱስ ጳውሎስን መስመር ይዞ ካህናትም እውነተኛ መስመር ይዘው የሄዱ መሆን አለባቸው እንጂ ዝም ብሎ ካህን በተባለ የጠመጠመ ካህን አይደለም። ለምሳሌ ክህነት በገንዘብም አይገኝም። የመንፈስ ቅዱስ ጸጋ በገንዘብ አይገኝም። ድርሳነ ቅዱስ ኤፍሬም ላይ እንደሚለው ማንም ሰው ገንዘብ ተቀብሎ ክህነት ቢቀበል በሊቀ ሐዋርያት በቅዱስ ጴጥሮስ ቃል የተገዘተ ነው፣ ቁጥሩ ከይሁዳ ጋር ይሆናል፣ ከእኔ በረከት እድል ፈንታ ጽዋ ተርታ የለውም ይላል ድርሳነ ቅዱስ ኤፍሬም ላይ። ክህነቱም ያው መስመሩን ይዞ መጠበቅ መሄድ አለበት። ለምሳሌ ዘመናችን ስንመለከት ክህነት መስመር ይዞ እንዳይሄድ የሚሆንበት ብዙ ነገር እንመለከታለን። ስለዚህ እውነተኛ የክህነት አገልግሎት ያ እውነተኛ በረከት የሚተላለፍበት መሆኑን መረዳት የግድ አለ። መድኃኔዓለም 5 እንጀራና 2 ዓሣ አበርክቶ ሲመግብ እንጀራውን ካበረከተ በኋላ ለማን ነው የሰጠው? ለቅዱሳን ሐዋርያት። ያንን እንጀራው በእነሱ እጅ ላይ ይበረክት ነበር። በረከት መንፈሳዊ ከመድኃኔዓለም ወደ ሐዋርያት፣ ከዛ በእነሱ እጅ ላይ ይበረክት ነበር። መምሩ ቡራኬ ስጡ የምንለው ከዚያ የተነሳ ነው። ስለዚህ ያ እውነተኛ የክህነት አገልግሎት የመንፈስ ቅዱስ ስራ ነው። ስለዚህ እፍ ብሎ መንፈስ ቅዱስ ሞላባቸው፣ እናንተ ኃጢአቱን የያዛችሁበት ኃጢአቱ ተይዞበታል፣ እናንተ ኃጢአቱን ይቅር ያላችሁት ይቅር ተብሎለታል። እንኳን በአዲስ ኪዳን ይቅርና በብሉይ ኪዳንም በዘሌዋውያን ምዕራፍ 5:5 ላይ ካህኑ ኃጢአቱን ያስተሰርይለታል ይላል። ስለዚህ የመንፈስ ቅዱስ አሰራር አለ። በዛ በመንፈስ ቅዱስ አሰራር ከእናንተ ሁለታችሁ ብትተባበሩ እኔ መካከላችሁ እገኛለሁ እንዳለ ሁሉ ያ ሰው ለሰራው ኃጢአት ኃጢአቱ እንደወረደለት ማረጋገጫው ምንድነው? ካህኑ ፊት ቆሞ የሰራውን ኃጢአት መናዘዝ ነው። በዛ ጊዜ ያፍራል። ሲያፍር ሀፍረት ደግሞ የነፍስ ነው። ነፍስ በእግዚአብሔር ፊት፣ በእመቤታችን ፊት፣ በመላእክት ፊት፣ በቅዱሳን ፊት ከማፍረት ትድናለች። ለምን? በዚህ በካህኑ ፊት ቆማ ስትናገር ያ ክፉ ስራ ስለሚያሳፍር ኃጢአቱ ይወርድላታል። ኃጢአቱ የሚደመሰሰው ገና ንስሐ ለመግባት ሲነሳ ነው። ግን ፍጻሜው ማረጋገጫው የሚከናወነው በካህኑ አማካኝነት ነው። ከዛ በኋላ በእንደዚህ አይነት ሁኔታ ካህኑ ምን ያደርጋሉ? ቀኖና ይሰጡታል። ልክ ነቢየ እግዚአብሔር ኢሳያስ ለንጉሱ ሕዝቅያስ የበለስ ጥፍጥፍ እንደሰጠውና ቁስሉ ላይ አድርጎለት ቁስሉ እንደተፈወሰ ኢሳያስ የካህናት ምሳሌ ነው። ንጉሱ ሕዝቅያስ ደግሞ የምእመናን ምሳሌ ነው። ቁስሉ የኃጢአት የበለስ ጥፍጥፍ የቀኖና ምሳሌ ነው። ከዛ የተሰጠውን ቀኖና ከፈጸመ በኋላ ራሱን በራሱ ሰውየው ለበደለው በደል ከካሰ በኋላ ማህተሙ በስጋ ወልደ እግዚአብሔር በደም ወልደ እግዚአብሔር ስጋ መለኮት ደም መለኮት ተቀብሎ በካህኑ አማካኝነት ይከናወናል።
በጣም ግሩም ነው። እግዚአብሔር ይስጥልን፣ ቃልዮት ያሰማልን። መምህራችን እንግዲህ ከንስሐ አፈጻጸም ጋር ተያይዞ ወደ አራት የሚደርሱ ነገሮችን አነሳን። የመጀመሪያው ኃጢአትን መጥላት ነው። ከዛ በኋላ ኃጢአትን አስቦ ማዘን ማልቀስ ወይም ኃጢአትን መታመን ነው። ከዛ በኋላ እንግዲህ በሂደት መጥቶ ወደ ኑዛዜ ነው። ኑዛዜ ላይ ደርሰናል። ኑዛዜ እንግዲህ በንስሐ ሂደት ውስጥ በጣም ወሳኝ ምዕራፍ ነው። መናዘዝ ያስፈልጋል። ኃጢአትን አምኖ በካህን ፊት መናዘዝ ያስፈልጋል። የቤተ ክርስቲያናችን ትምህርት እንደሚለው በትክክልም ደግሞ በቅዱሳት መጻሕፍት እንደተረጋገጠው ሰው በገዛ አንደበቱ ራሱን ከሶ በካህን ፊት በዳኛው ፊት ቆሞ ይናዘዛል እና ይሄ በእኛ ቤተ ክርስቲያን እንግዲህ ፊት ለፊት መምህረ ንስሐውና ተነሳዩ ሰው በአካል ተገናኝተው የሚፈጸም ነው። እዚህ አፈጻጸም ላይ አንዳንድ ጊዜ ወገኖቻችን የሚያነሱት ጥያቄ አለ። ምናልባት የንስሐን ወይም የአፈጻጸሙን ስርዓት በደንብ ካለመረዳት ሊሆን ይችላል ብለን እናስባለን። ይሁንና ምንጩ ከምንም ይሁን ከምን ንስሐን በሶስተኛ ወገን ለካህን ማድረስ ወይም ኑዛዜን በሶስተኛ ወገን በሚላክ ሰው ደብዳቤ ጽፎ በሚያደርስለት ሰው ወደ ካህኑ ማድረስ ተገቢ ነው ወይ? በስልክ እና በመሳሰሉት የመገናኛ ብዙሃን ባመጡት ቴክኖሎጂ ግኝት በእነሱ ተጠቅሞ ንስሐን ማድረግ ይገባል ወይ? ቅድም በጣም መሰረታዊ ነገር አንስተዋል። ይህ ሀፊረ ገጽ የሚባለውን ካህኑ ፊት ነፍስ ሄዳ ከስጋ ጋር አብራ ፊት መቆሟ በፍርሃት በሀፍረት የመቀጣት ዋን ነገር ነው። ይህን ነገር ለማስቀረት ይመስላል ጭንቀት ብዙ ነው፣ እንደዚህ ኃጢአቴን ልሸከሙ አልችልም እና ካህን አባቴን እንዴት አድርጌ ፊታቸው ነው ያለው በሚል እና በመሳሰለው ምክንያት ብቻ በስልክ ብናገር በደብዳቤ ጽፌ በሰው ባደርስ የሚል አንዳንድ ጊዜ ጥያቄዎች ከምእመናን በስልክም በግል ስልካችንም ጭምር ይመጣል ና እንዲያው እዚህ ጋር ፊት ለፊት ካህኑን አበነፍሱን አግኝቶ አንድ ሰው ኑዛዜ የማድረጉን አስፈላጊነት ወይም ግዴታ ትንሽ የተወሰነ ሀሳብ ቢሰጡን እዚህ ላይ ብዬ ነው። አዎ፣ በመጀመሪያ ደረጃ ስንመለከት ፊት ለፊት ኃጢአትን የመናዘዝ ነገር በብሉይ ኪዳን ታሪክም ለምሳሌ ንጉሱ ዳዊት በነቢዩ ዮናታን ፊት ነው በድያለሁ ብሎ ያለው። በሌላ መልክተኛ ሶስተኛ ሰው የለም። እሱም ደግሞ እግዚአብሔር ኃጢአትን ይቅር ብለዋል አለው፣ እዛው የመለሰለት። በሐዲስ ኪዳንም እንደዚሁ ስለበደለው በደል ሰው ኃጢአቱን ተናግሮ ኃጢአቱ ፊት ለፊት ይደመሰስለታል፣ ኃጢአቱን አምኖ ማለት ነው። ወደ ቤተ ክርስቲያናችን ሕግ ስንሄድ ዛሬ የንስሐ አሰጣጡ እየተሸረሸረ ሄዶ ነው እንጂ አንቀጸ ንስሐ ተነሳዩ ይዞ ማለት ነው፣ የንስሐ አባቱ ደግሞ አጠገቡ ተቀምጠው ማለት ነው፣ ራሱ እያነበበ አባቴ ሰክር ያለው ይፍቱኝ ሲል እግዚአብሔር ይፍታ፣ አባቴ ሰርቅ ያለው ይፍቱኝ ሲል እግዚአብሔር ይፍታ፣ አባቴ ጠንቋይ ቤት ሄጄ ያለው ይፍቱኝ ሲል እግዚአብሔር ይፍታ እያነበበ ማለት ነው። ፊት ለፊት አባቴ የሰው ገንዘብ ቀምቻ ያለው ይፍቱኝ ሲል ስለ እያንዳንዱ ስለ ሰራው ኃጢአት፣ በዚህ ነው ንስሐ የሚከናወነው። አሁን ግን ያው ድብብቆች ነው ማለት እንችላለን። ይህ ሁሉ ስጋዊ ፍራቻ ነው፣ ህጋዊ አይደለም። ምክንያቱም ቤተ ክርስቲያናችን ትናንትናም ዛሬም ነገም አንድ ናት፣ የሚለዋወጥ ነገር የለም። ስለዚህ ትክክለኛ የንስሐ መንገዱ በዚህ ነው የሚከናወነው፣ በካህኑ አማካኝነት። ለምሳሌ ቅዱስ ጳውሎስ ወደ ማን ሄደው? ወደ አናንያ ሄደ። አናንያ ደግሞ አጠመቀው፣ ከአይኑ ላይ እንደ ቅርፊት ነገር ወደቀለት። የጥምቀትም የንስሐም የቁርባንም የመንፈሳዊ ጸጋዎች ሁሉ የሚከናወንልን በካህኑ አማካኝነት ነው። በካህኑ አማካኝነት ስለሆነ ካህኑ አጠገብ መገኘት ያስፈልጋል። ይሄ ከመናፍቃን ከካቶሊኩ ከፕሮቴስታንቶቹ የመጣ ሌላ ወፍዘራሽ ነገር ነው፣ የቤተክርስቲያን አይደለም፣ ከሌሎች የመጣ ነገር ነው እንጂ
በቤተ ክርስቲያናችን ጠኖና መሰረት ቃው አይደለም። መልካም እሺ፣ እግዚአብሔር ይስጥልኝ፣ ቃል ህይወት ያሰማልኝ። እኔ ጥያቄዎቼን እያጠቃለልኩ ነው። መጨረሻ ላይ የምጠይቀው የመልእክት ጉዳይ ነው። በጥያቄ ያልተነሳ ግን እዚህ ላይ መነሳት አለበት ብለው የሚሉትን ነገር ከአንድ ዝማሬ በኋላ ያቀርቡልናል መምህር። የተወደዳችሁ አድማጮቻችን፣ በአዲስ አበባ ሀገረ ስብከት በደብረ እንቁ ቅድስት ልደታ ለማርያም ቤተ ክርስቲያን የስብከት ወንጌል ኃላፊ ከሆኑት ከመምህር አይምሮ አሰፋ ጋር በኃጢአት ምንነት፣ በሚያስከትለው ችግር፣ በመፍትሄው ይኸውም በንስሐ ጉዳይ ላይ ውይይት እያደረግን ላለፉት ሁለት ሳምንታት ቆይተናል። እንግዲህ ውይይታችንን እየተከታተላችሁ እንደሆነ ተስፋ እናደርጋለን። ከውይይታችንም ጠቃሚ ትምህርትና ምክር እያገኛችሁ እንደሆነም እናስባለን። ከአንድ ዝማሬ በኋላ ተመልሰን ከመምህር አይምሮ አሰፋ ጋራ የማጠቃለያ ሀሳብ ይዘን እንመጣለን። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን። የኖሃ አመሮ ስራጁ መገኛ እመቤቴ ማርያም የሰው ልጅ መዳኛ ምረትን አሰችለኛ መስግለኪ ባንቺ ሰው ሆነ አምላክ ስጋሽ ለብሶ ስለመጣ ወገኖቹን ሁሉ ከሲኦል አወጣ። አንቺ ነሽ መዳኔ ነጣ መስግለኪ ባንቺ ሰው ሆነ አምላክ ስጋሽ ለብሶ ስለመጣ ወገኖቹን ሁሉ ከሲኦል አወጣ። አንቺ ነሽ መዳኔ ጣ ሰግለኪ አንቀጸ ብርሃን አንቺ ዳዊት መዝሙር ምስጋና በክብር ያጌጥሽ እስራኤል መና ማርያም ወለተ ሐና ስግለኪ የኢያቄም ሐና ስብእ የአምላክ ማደሪያ አሙዳይ መሶበ ወርቅ ንጹሕ አንቺ አይደለሽ ወይ? ጽላተ ሙሴ የዓለም ሲሳይ ምስግለኪ ማርያም ድንግል አይናት አዳምን አዳንሽው ከሞት ከበደሉ አማልኝ ቤዛዊተ ሁሉ ወስግለኪ ግብጽ ወርደሽ ስደት አምላክን አዝለሽ በጀርባሽ እህል የራበሽ ውሃ የጠማሽ ልቸገር ምስኪን ወርያሽ ምስግለኪ
በጎልጎታ መካን እንባሽ ጎርፍ ሆኖ ፈሰሰ ጽጌረዳ ፊትሽን ቁልቁል እያረሰ ምነው አይኔ በፈሰሰ ወስግለኪ ተይዞ በሞት ወደ አምላኬ ስጠራ አንቺ ድረሽልኝ መቤት ያደራ አድኝኝ ከሲኦል መከራ ስግድ ለኪ የአሮን ምርኮ ሳሙኤል ሽቱ ሙዳይ ፋኑኤል መግብሽ መና ከሰማይ ማርያም ብሩህ ፀሐይ ምስግድ ለኪ የበላይ ሰብአዳኝ ምግብ ነው ስምሽ ለደካማ እህልማ ይርብ ውሃማ ይጠማ ማርያም ንግሥተ ራማ ስግድ ለኪ ጭንቃማ ላጇ ማርያም መካብሽ እናቴ ካላንቺ በረከት ሰላም ያጣል ቤቴ አለወኝ ድንግል እመቤቴ ስግለኪ ባንቺ መካሉ በእናትነትሽ አይራገን ምህረት ከልጅ ስግድ ለኪ በቤተልሔም ክረምት አምላክን ወልደሽ በበረት ኖሮት ለምስጋና መጡ በሌሊት ማርያም የአምላክ እናት ስግድ ለኪ ሄሮድ ሕፃና ፈሰሰ እመቤት የልብሽ በሐዘን ፈረሰ ጭንቅሽ በእኔ በደረሰ ስግድ ለኪ ዝማሬውን አድምጠን ተመልሰን ተገናኘን። ዝማሬውን ላቀረቡልን እግዚአብሔር አምላካችን ከጣሙ ብዛት የተነሳ ጥንትን የሚያለመልም የመላእክትን ዝማሬ ያሰማልን በእድሜ በጤና ይጠብቅልን። መምህር አይምሮ እንግዲህ በጣም ሰፊ ጉዳይ አነሳን። አድማጮቻችን በርግጠኝነት ሁላችንም እንተቀምበት ትምርት ነው ምክር ነው ያገኘን ያለነው ለዚህም እግዚአብሔር ይስጥልን
አስበሪ ካውንትን ያድልልን ላለን በጥያቄዎቻችን ከሃጢያት ምንነት ጀምሮ እስከ ንስሐ አፈጻጸም ድረስ ጉዳዮች ያነሳን ስንወያይ ነበር። በጥያቄ ያላነሳ ነው ግን አድማጮች ሊያውቁት ይገባል የሚሉት እርሶ በንስሐ ላይ የሚያስተላልፉት መልእክት ካለ እሱን እንሰማለን። ንስሐ ከገባን በኋላ የምንፈጽማቸው ነገሮች መመልከት ጥሩ ነው። አሁን ጥንቃቄ ይጋርዳል ተብሏል። ስለዚህ ሰው ኃጢአት ሰርቶ ንስሐ ገብቶ አዲስ ሕይወት ከገባ በኋላ ትናንትና ኃጢአት ውስጥ ወደቀበት ሕይወት ላለመመለስ አኗኗሩን መቀየር አለበት። አኗኗሩን መቀየር እንደሚገባው ማስተዋል አለበት። ምክንያቱም ትናንትና በሄድኩበት መንገድ ሄጄ ዛሬ ላይ ያገኘሁትን ቅድስና መጠበቅ አልችልም። ስለዚህ ትናንትና እባብ የነደፈው በልጥ ይበረግጋል እንደተባለ ማለት ነው። ስለዚህ ትናንትና የነበረኛ ኗኗር ጥሩ እየተመገብኩ ጥሩ እየለበስኩ ክፉ ቦታ ላይ የዋልኩ በኃጢአት ከወደቅኩ ዛሬ ደግሞ በንስሐ ከተመለስኩ በኋላ መጠንቀቅ ይገባኛል። ይህንን ጥንቃቄ በህይወታችን ላይ ልናደርግ ይገባል። የተሰጠን ጸጋ ጠብቀን ለመኖር ማለት ነው። ሁለተኛ ከንስሐ በኋላ ደግሞ ትናንትና የወደቅንበትን እያብሰለሰልን በጸጸት ህይወት እንዳንኖር ቅዱስ ጳውሎስ ለፊልጵስዩስ በጻፈው መልእክት በምዕራፍ 3 ላይ የኋላዬን እየረሳሁ የፊቴን እመለከታለሁ ብሎ እንዳለ እግዚአብሔር በንስሐ ይህን ያህል ጸጋ ከሰጠኝ አሁን ደግሞ እግዚአብሔር ያዘጋጀልኝ ተስፋ ለማግኘት ገበሬ ምርቱን ለማፈስ እንደሚተጋ ማለት ነው። እግዚአብሔር ላዘጋጀልን ተስፋ መንግስተ ሰማያት ደግሞ በትጋት በትህትና ሆነ እግዚአብሔርን ማገልገል መቤታችን ማገልገል ቅዱሳንን ማገልገል እንደገና የበደሉን ይቅርታ ማድረግ እግዚአብሔር መልሰን እንዳንወድቅ እንዲጠብቀን ራሳችንን በእግዚአብሔር ጥበቃ ውስጥ ማድረግ በቅዱሳን ጥበቃ ውስጥ ማድረግ ለማያልፈው ክብር እግዚአብሔር እንዲያበቃን እግዚአብሔርን አጥብቆ መለመንን ገንዘብ ልናደርግ ይገባል። እግዚአብሔር በቸርነቱ በመቤታችን ቃል ኪዳን በቅዱሳን ሁሉ ቃል ኪዳን ይህንን ጸጋና በረከት ለሁላችን የሚያድለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። በጣም አመሰግናለሁ። በአድማጮቼ ስም እግዚአብሔር አምላክ ከማያልቅ ጸጋው ሀብቱ ያድልልን፣ አስበሊቃውንትን ያድልልን። መምህር አይምሮ በአዲስ አበባ ሀገረ ስብከት የደብረ እንቁ ቅድስት ልደታ ለማርያም ቤተ ክርስቲያን የስብከት ወንጌል ኃላፊ እዚህ ስቱዲያችን ድረስ መጥተው በኃጢአትና በንስሐ ላይ ትኩረት አድርገን ላነሳናቸው ጥያቄዎች ሰፊና የተብራራ ምላሽ ስለሰጡን በልዑል እግዚአብሔር ስም ምስጋናችንን እናቀርባለን። በሌላ ጊዜ በሌላ ርዕሰ ጉዳይ እንደገና ተገናኝተን ውይይት እንደምናደርግ ተስፋ አድርጋለሁ። አድማጮቻችን በሁለት ሳምንታት ከመምህር አይምሮ ጋር ባደረግነው ውይይት ጠቃሚ ትምህርት ምክር እንዳገኛችሁ ተስፋ እናደርጋለን። እንግዲህ የእግዚአብሔርን ቃል የምታደርጉ ሁኑ እንጂ ራሳችሁን እያሳታችሁ የምትሰሙ ብቻ አትሁኑ ይላል ሐዋርያው በመልእክቱ። ስለሆነም የእግዚአብሔርን ቃል በሰማንበት በዚህ ጊዜ ደግሞ መዳናችንን እንድንፈጽም ያስፈልጋል። የንስሐ ጊዜ የንስሐ ቀን አሁን ነው። ብርሃን ዓለም ቅዱስ ጳውሎስ በተወደደ ሰዓት ሰማሁ በማዳንም ቀን ረዳሁ ብሏልና ጌታ የተወደደ ሰዓት አሁን ነው፣ የመዳን ቀን ዛሬ ነው ብሎ ካሳሰበ በኋላ በዚህ በተሰጠን ጊዜ እንድንጠቀም አብክሮ ሲመክረን እናነባለን በመልእክታት ውስጥ። ስለሆነም የእግዚአብሔርን ቃል በተግባር ለመፈጸም እንድንችል በሕጉ በስርዓቱ እንድንመላለስ የድህነት መሰረት የሆነችውን ንስሐን ፈጽመን በክብሩ ለመቆም አምላካችን ይርዳን እንላለን። አብራችሁን ስለቆያችሁ ዝግጅቶቻችንን ስለተከታተላችሁ በልዑል እግዚአብሔር ስም ምስጋናችንን እናቀርባለን። ሳምንት በሌላ ርዕሰ ጉዳይ ከሌላ መምህር ጋር በዚሁ ሰዓት እንጠብቃችኋለን። የማህበረ ቅዱሳን የቴሌቪዥን ዝግጅቶች የአየር ሰዓቱን ተረክበው ከእናንተ ጋርም ቆይታ ያደርጋሉ። ከእነርሱ ጋር መልካም ቆይታ ይሁንላችሁ።
የድምጸ ተዋህዶ የሬዲዮ መርሃ ግብር የዕለቱ ግን በዚሁ ይጠናቀቃል። አብሪያችሁ በመርሃ ግብር አስተዋዋቂነት እኔ ቀሲስ ዮሴፍ ይኩኖ አምላክ ቆይታ አድርጌያለሁ። ሰላም እግዚአብሔር ከሁላችን ጋር ይሁን። አሜን። Shout out.